ወንድሜ ታሪክ የሚገርም ነው እግዚአብሔር ትልቅ ነገር ሰርቶልኛል የሚለው በገስታውስ ነው ሆነለት የሚገርመው የገዛ ወንድሙ ወደ ስደት መንገድ እየሄደ ያለ በድንገት ይያዝና ታንዛኒያ ላይ እስር ቤት ይገባል እስር ቤት ተገብቶ ለአምስት ዓመት ያህል እዛ ይሰቃይ ነበር ተስፋ ቆርጠው ሞቷል ብለው በዘጉት ፋይል ላይ የእግዚአብሔር ሰው እንደዚህ አለ እንትና ምን ነው አለው ወንድሜ ነው አለው በቅርብ ጊዜ ይመጣል አለው የሚገርመኝ እሱ ብቻ አይደለም እግዚአብሔር ቃሉን አክብሮ ታንዛኒያ ለአምስት ዓመት የታሰረ ወንድሙ ተራምዶ ኢትዮጵያ ገብቶ እዚህ ጉባኤ ቁጭ ብሏል ይያለ ነው ለጌታ ማን ነው ክብር የሚያመጣ ደስ ያለው ለጌታ ተውኝ ማ ተውኝ ተውኝ ለጌታ ቸልማ ተበለኝ አለው ገመታና የምስክልምባ እንደፈሰሰ መስቀረ ታዲያ ይኸው ታበሰ ዛሬም ተሰማ እንግዳ ነገር ተጨቆረቹ ከደስያ መንደር እልል ታበጣ ዜማ ፈለገ አስጨናቂያችን ጎልያት ወጣ እልል ታወጣ ዜማ ፈለገ አስጨናቂያችን ጎልያት ወጣ ሃሌሉያ አሜን ኤልጅ ምን ማርከይስ ለአምስት አመት የሚያክል ተስፋ ቆርጣዋል ሞቷል ተብሏል ተዘክቷል አንተ ጋር ሲገባ እንደዚህ አልከው እንትና ማን ነው አልከው ወንድሜ ነው አለ ይመጣል አልከው እሱ ኦሬዲ ዘክቷል ምራፉን ወንድሜ በህይወት አለ የሚለውንም ረስቷል ታንዛኒያ ላይ ለአምስት አመት ነው ታስሮ የሚያቁ ታሪክ ግን ከዛ በኋላ ተስፋ ቆርጣዋል አንተ እንደዚህ አልክ በቅርቡ ይመጣል አልከው ይሄው መጣ ደስ ያለው ለጌታ ሃሌሉያ አሜን ላከ ከኛ አይን እንጂ ከታ አይን አልተሰወረ የስ እጂ ከፋርግስቲ በህይወት ያለ የጠፋ ያንተ በሰብ ወደ እጂ መለሳ አሜን በኢየሱስም ይመጣል አሜን በኢየሱስም ይመጣል ይመጣል ገመዳ እንኳን ደስ አለ ደስ ብሏል ደስ ብያለሁ በጣም ደስ ብሏል ደስ ብያለሁ ለራሴ ጉዳይ ነው የገባሁት ስለሱ አይደለም የገባሁት እኔ ለበሽታዬ ለችግሬ ነው የገባሁት ባለፈው ላንተ የተናገርኩ የ ቦሎሶ ሶሬ ወረዳ ቹራ ማዘጋጃ ስራ አስኪያጅ ነበርኩና ሰነጠፋ ሰነዱ ወደ አንተ መጣውና የጠፋ ነገር አለ ካንተ እጅ የወጣ ነገር አለ በእጅ ይገባልልክ እጅ ለ15 ቀን በሎከር ላይ አስቀምጡና ወሰርኩና እግዚአብሔርና መሰገንኩና ወረዚህ መጥቼ አመሰገንኩ ከዛ በኋላ ገመዳን ታቃለልክ እንደገባው ገሳውስ ላይ ገመዳ ወንድሜ ነው የት ነው አለው አልክ ታንዛኒያ ነው አለው አልኩት ምን እየሰራ ነው ታስሯል ደቡብ አፍሪካ ይሄደ ታሶራል ብዙ ብር ነው ያጠፈነው እሱን እየፈለኩ ዘመድ አዝማት ሁሉ ፈለገ አጣው በቃ ሞቷል ብለን ትደናል ከዛ በኋላ ለችግር የመጣው ወደ ገሳውስ ሲመጣ ገመታ ታቀላል ሰውነቴ ያለው ሁሉ በሽታው ሁሉ ተራገፈና ደነገጥኩ ከደነገጥኩ በኋላ ወንድሜ ይመጣል ምንም ሳትከብር በነፃ ይገባል እጂ ይዘት መጣለ ታመሰግናለህ አልከና ለጌታ ቆማችሁ እስቲ ክብር አምጡስ ቆማችሁ ለጌታ ደስ ያለው ለጌታ ጩጩ ይለኛል የማደርገው ሳታ የታለ ድምጽባ ሰይ መልካምነቴ ወደኔ የመጣ ሰይ ሃሌሉያ አሜን ባለፈው ሲጸልይ ጌታ እኔ ነው ያሳየኝ አሜን አሜን ወንድሚ ይዘህ መተህ በቸርች ቆሜ አያለሁ ይችላል አሁን ተፋስ ይባል መቶ ነው ማየው አሜን እስቲ አሜን አሜን አራ የሆነ ሰዎች የሆነ ዶክመንት ከኔ ወስዶ ሊያሳስሩኝ ነው አትታሰርን ዶክመንት ወደ እጅ ይመለሳል አሜን አሜን ሃሌሉያ እኔ ገርመኝ ገርመኝ ወንድ ልጅ ሲያለቅስ አሁን ዛሬ ቆሞ ወንድማች አምሮበት ነው የሚያወራው በሰዓቱ ልቡ ጠፍቶ በዚህ ሞርዶ ኢምባ አንያ ብዙ ገንዘብ ነው ሊያሳስ የምችል ነገር ነው ዶክመንቱ ከእጁ ወጥቷል ችግር ሊመጣ ነው ምንም እንዳትሆን አሁን ሰሞኑ ሁሉ ዶክመንት ወደ ቢሮ ራሱ እንቶ አምጥቶ ያስቀምጣሉ ለክነይ ለክነይ ለአይባሲ ቢታን ፋላቤ እስቲ አሜን ለመጥፎ ጉድ አሶ ይዞ የተው ሰውዬ ጌታ ሲናገር ራሳቸው አምጥቶ ያስቀምጣሉ አምጥቶ አስቀምጣሉ
ወንድሜ መጣ እነት ነው እጅ ከፋግ ነው ወኔ አይመጣ እጅ ከፋርክ ወሶ ለጸልላችሁ በሌሎች ሰዎች የማይደገም ድንቅና ታምራት ባንተ ይጀምራል አሜን አረባንቺ ይጀምራል ይጀምራል አረባንተ ይጀምራል ይጀምራል አረባንቺ ይጀምራል አሜን እግዚአብሔር ካንተ ጋር ይሆናል ይሆናል ጌስታውስ ገብታ ነው ጌስታውስ ትገባ ትላልቅ ጥያቄ ነው ይዛ ይገባቸው እንደዚህ አለች ሁለት ልጆች ወታደሮች ሁለት ልጆች አሉኝ እነዚህ ሁለት ልጆች መከላከያ ላይ ነበሩ አንዱ ጅንካን ያለው አንዱ አማራ ክልል ነበር አማራ ክልል ስላለው ልጄ አልቅሻለሁ ሞቷል በቃ የሱ ነገር አክትሟል ብዬ ተስፋ ቆርጬ ነበር እንደ እብድ ሆኜ ነበር ወደ ጌስታውስ ገባው የእግዚአብሔር ሰው ሐዋርያው እስራኤል እንደዚህ አለኝ ልጅሽ አልሞተም በሕይወት አለ አዲስ ዜና ተሰማያለሽ አለኝ አሜን ብዬ ወጣው በማግስቱ ሁለቱም ልጅ ደወለ ይልተላለች ለጌታ ክብር ለጌታ ክብር ለጌታ ሃሌሉያ እኔ ምልሽ ልጅ ጠፍቶ ነበር ተጸለ አሁን በሕይወት አለ ዳሚነት ጌት ገባው ከምሽቱ 4 ሰዓት ላይ ሁለቱም ደወሉ ጭራሽ መጥቶ ነው ምትይ? አዎ ጉባኤ ለጌታ ክብር ያመጣ ደስ ያለው ለጌታ ከሲህም የሚበል የጌታ ኃይል ሲገለጥ እና ያለልከና የክብረው ደመና መድረስ ሃሌሉያ እጃችሁን ከፍ አድርጉ እንዴ ይሆናል በህይወት ያለ ከቤት የጠፋ ያንተ በሰብ በቅርብ ቀን ወደ ቤት ይመጣል አባቶች ይመጣል ወንድሞች ይመጣሉ ታሪካቹ ይቀየራል እሺ ምርኮይ ተመለሰ ምርኮይ ተመለሰ አባት እንደዚህ ላሉ ለአንድ አመት የሚያክል ከባድ የሆነ የልብ ኬስ ታማሚ ነበሩ በጣም ያስላቸዋል በጣም ይጨነቃሉ በዚህ ሰዓት ወስታውስ አንተ ጋር መጡ ጸለይክላቸው ከዚህ በኋላ በቃ ሂዱ ተመርመሩ አልካቸው ሄደው ሲመረመሩ ለአንድ አመት የሚያስጨንቃቸው የልብ ኬስ ጀለም ተፈውሻለሁ ይላሉ ጌታን አክብሩላቸው እስቲ ሃሌሉያ ማን ነበር ስሜ ደምሰ የት ነው አገሬ ወዴቴ ወዴቲ አው ልብ ያምን ነበር አው ተጸለ አው አሁን ተፈውሳል አው በስታ የለም ሌሌሌሌሌሌሌሌሌሌሌሌሌ ሃሌሉያ ይሆነላት 2014 ላይ ነውና ወንድሟ ታሞ ወደ ጌስታውስ ትገባለች ወደ ጌስታውስ ትገባ ሪቨር ተጽፏል ወደ ጥቁር አንበሳ የዲስክ ችግር ነውና ወደ ጌስታውስ ገባይ ተጸለየላት ወንድምሽ ነፃ ነው አልካት አሜን ብላ ወሰደች እሱ ብቻ አይደለም ስወጣ አለች አፈር ይዤ ወጣው እኔና ባለቤቴ አለች መንግስት ሰራተኞች ነን ቤት ሰራው ነገር ግን መጨረስ አልቻልኩም ተጸለየልኝ ይሆንልሻል አልከኝ አሜን ብዬ ወጣው 15 ቀን ባልሞላ ጊዜ ውስጥ ለረጅም አመት የቆመ ቤት ተጠናቋል ወንድሜ ነፃ ወጥቷል ትላለች ሃሌሉያ እንኳን ጌታ ረዳሽ እሺ ይሁን ተመን እንደዚህ ይላል የሚከርመው የመጣበት ቦታ ከሩቅ ቢሆንም እግዚአብሔር ትልቅ ነገር አድርጎልኛል ይሆንለት ምንድነው ተከሰው አራት ናቸው ለአራት አመት ተንገላታዋል 5000 ብርና 5 አመት እስር በተፈረደባቸው ጊዜ የመጨረሻ ውሳኔ ሊሰጥ ወደ ፍርድ ቤት የነሱ ጠበቃ ሲሄድ እንደዚህ አልኩኝ አለ የሐዋርያው እስራኤል ዳንስ አምላክ አንተ ጋር ይቅደም አልኩኝ ልክ ገብቶ የፍርድ ውሳኔ ተገልብጦ አራታችንን በነጻ ወጣን ያለ ነው ጌታን አክብሩለት እስቲ Hallelujah.